ው ደቡብ ጎንደር አካባቢ ያለውን ሁኔታ ስናስቀድም እስቴ አካባቢ ያሉ መረጃዎችን በማስቀደም ነው የምጀምረው እስቴ እንግዲህ ሰሞኑን በተለይ መካነ የሱና እንዳ ቤት አካባቢ የነበረውን ሁኔታ በስፋት ስንዘግብ ነበረ መከላከያ ወደ ከተማው ከገባ በኋላ በርካታ ሰዎች ስለ መረሸናቸው ስለ መገደላቸው ነው የመረጃ ምንጮች የሚገልጹት በመካነ የሱስ ከተማ ስምንት ያልታጠቁ ሰዎች መገደላቸውን የኢትዮኒውስ የመረጃ ምንጮች ከቦታው ይህንን አድርሰዋል ከእነዚህ መካከል መሐመድ ፈረጃው ሲሳያስማረ፣ ሙሉ መንግስቴ ሙሉ የካሳ ጨምሮ ሁለት መነኩሳት ና ሌሎች ሰዎች ስብስራቸው ያልታወቀ ሰዎች ተገድለዋል ነው የሚሉት በተለይ ካናል እና ስላሴ ጸበል አካባቢ እንደዚህ ሰዎች በርካታ ሰዎች ስለመገደላቸው የመረጃ ምንጮቹ ገልጸው በርካታ ሰዎች የዝርፊያ ተፈጽሟል በሞባይል መሸጫዎች በንግድ መደብሮች ላይ ዝርፊያ ተፈጽሟል ነው የሚሉት የመረጃ ምንጮቻችን በተለይ የፋኖ አባላት ናችሁ የፋኖ ቤተሰብ ናችሁ ድብደባ ግድያና እስራት እንዲሁም ደግሞ ዝርፊያ እየተፈጸመ ያለው ነው የሚሉት ይህንን በተመለከተ እንግዲህ ዛሬ በከተማው አካባቢ ብዙ እንቅስቃሴ የለም ነው የሚሉት ሰሞኑን ከተማው አካባቢ የድሮን ጥቃት ሊፈጸም ይችላል በሚል ምክንያት ብዙ ሰዎች አሁንም ከተማውን ለቀው እንደወጡ ናቸው ወደ ከተማው ሰዎች አልተመለሱም በዚህ ምክንያት እንቅስቃሴ የለም ነው የሚሉት ማኖል የሚመልሰን ወደ ምስራቅ ጎጃም መረጃችን እናስከትል ግን ያልታጠቁ ሰዎች ግድያ ተፈጽሙባቸዋል ብለዋል ድሙት ተብሎ የሚጠራው አካባቢ በርካታ ወጣቶች ስለመረሻ ናቸው እንደዚሁ ደግሞ በርካታ ወጣቶች ደግሞ ታፍሰው ወዳልታወቀ ስፍራ ስለመወሰዳቸው የመረጃ ምንጮች ይገልጻሉ በተለይ ታፍሰው ተወስደዋል የተባሉትን ወጣቶች በተመለከተ ወደ የት እንደተወሰዱ የመረጃ ምንጮቹ ግምታቸውን ሲያስቀምጡ በአካባቢ ወደሚገኝ የመከላከያ ካምፕ ሳይወሰዱ አይቀሩም ይላሉ ሌላው ዘውቋሪት አካባቢ ብራ ዳማ ተብሎ ከዋሸራ ወደ ወይበኝ ማርያም ተብሎ የሚጠራ አካባቢ በዚህ አካባቢ የድሮን ጥቃት ተፈጽሞ 14 በላይ ንጹሐን መገደላቸውን እና በርካቶች መቁሰላቸውን የመረጃ ምንጮች ከቦታው ለኢትዮ ኒውስ አድርሰዋል የሟቾቹ ቁጥር ከተጠቀሰው በላይ ሊያሻቅብ እንደሚችል ነው የመረጃ ምንጮች የገለጹት በዚህ አካባቢ በደረሰው ጥቃት እንግዲህ በርካቶቹ የህክምና አገልግሎትም ለማግኘት እንዳልቻሉ ነው የመረጃ ምንጮቻችን የሚገልጹት ሌላው ዛው ቋሪት ቦይንግ ተብሎ የሚጠራ ተብሎ አካባቢ እንደዚሁ የድሮን ጥቃት ስለመፈጸሙ የመረጃ ምንጮች ከገለጹ በኋላ በዚህ ጥቃት የደረሰውን ዝርዝር ጉዳት ግን ማረጋገጥ አልቻልንም ሲሉ ለኢትዮ ምላሻቸውን ሰጥተዋል ሌላው ዛው ቋሪት አካባቢ ዛምቢት ተብሎ የሚጠራ አካባቢ ከስላሴ ቤተክርስቲያን ሲመለሱ በነበሩ የቤተክርስቲያን ተጓዦች ላይ በተፈጸመ የከባድ መሳሪያ ጥቃት በርካታ ሴቶች ጨምሮ አረጋውያን መገደላቸውን የመረጃ ምንጮች ገልጸዋል ይሄ እንግዲህ ትላንትና መስከረም ስድስት እየተፈጸመ ነው ከጠዋቱ ሶስት ሰዓት ተኩል ገደማ በዚህ ቋሪት ወረዳ ዛምቢት ስላሴ ቤተክርስቲያን አካባቢ ወደ ደንበጫ ስንመለስ ደንበጫ ምራብ ጎጃም ማለት ነው ስራ አርያም ቅዱስ ሚካኤል አካባቢ ከደንበጫ ወደ ደጋዳ ሞት በሚወስደው መንገድ ላይ በሚገኝ ቦታ ላይ ትላንት የድሮን ጥቃት መፈጸሙን እና 18 ሰዎች ወደ መገደላቸውና ሌሎች በርካቶች መቁሰላቸውንም የመረጃ ምንጮቻችን ከደንበጫ ይህንን አድርሰውናል ሌላው እዛው ደንበጫ አካባቢ ጎጥ ሰፈር ተብሎ የሚጠራው አካባቢ በተለይ አርጋ ወፍጮ አካባቢም እንደዚሁ የድሮን ጥቃት ተፈጽሞ ሀያ ሰዎች ስለመገደላቸው ና በርካቶች ስለመቁሰላቸው የመረጃ ምንጮቹ ይህንን ይገልጻሉ በዚህ ጥቃት ከሰዎች በተጨማሪ የቤት እንስሳት ጭምርም በርካታ የቤት እንስሳቶች ጭምር መገደላቸውንም ነው የመረጃ ምንጮቻችን የገለጹት ደንበጫ ከተማ ሙያና ቴክኒክ አካባቢ ና እንዲሁም ሆስፒታል አካባቢ በሚባሉ ሰፈሮች ወደ እነዚህ አካባቢዎች ከባድ መሳሪያ በተከታታይ ተተኩሶ በመኖሪያ ቤቶች ላይ ጉዳት አድርሷል ከመኖሪያ ቤቶቹ ባሻገር በውስጥ የነበሩ ሰዎች በመኖሪያ ቤቶች ውስጥ የነበሩ ሰዎችም ስለመገደላቸው ነው ምን ያክል ሰዎች ተገደሉ የሚለውን ዝርዝር ሁኔታ ለማረጋገጥ ባይቻልም ግን በመኖሪያ ቤታቸው እንዳሉ ህጻናትን ጨምሮ በርካታ ሰዎች ስለመገደላቸው ከአካባቢ የደረሱ የመረጃ ምንጮች ያመላክታሉ በመንዝ ቀጠና ያለን መረጃ እናስቀድም በትላንትና ሁለት መንዝ ዘመሮ ተብሎ የሚጠራው አካባቢ ዘረት አምጃ ቆላቆሊት ጫት ውሃ ተብሎ በሚጠሩት አምስት አካባቢዎች ከባድ ውጊያ መደረጉን የመረጃ ምንጮቻችን ዛሬ በማለዳ ይህንን አድርሰውና ተለይ ጫት ውሃና ዘረት አካባቢ ያልታጠቁ ሰዎች በጭካኔ በመንግስት ጸጥታ አባላት በጭካኔ ስለመረሸ ናቸው ነው የሚገልጹት ጫት ውሃ አራት ሴቶች እንደዚሁ በጭካኔ ስለመገደላቸው ከገለጹ በኋላ ዘረት ተብሎ የሚጠራው አካባቢ ደግሞ አራት ወንዶችና አንድ ሴት እንደዚሁ በጭካኔ ተገድለዋል ነው ትላንትና በእነዚህ አካባቢዎች የነበረው ውጊያ የአየርና የምድር ኃይሎች ጭምር በመጠቀም የተደረገው ውጊያ ስለመሆኑና በርካቶች አካባቢ በርካታ ንጹሀን ማለቃቸውንም ነው የመረጃ ምንጮች የገለጹት ምናልባት ይህን ያክል ንጹሀን በተመሳሳይ ቀን ግድያ ሲፈጸምባቸው ይሄ በአማራ ክልል ከተጀመረው ዘመቻ ሳይሆን አይቀርም ትላንትና እንግዲህ በመቶ ሰዎች ናቸው እንግዲህ መረጃ በወጣባቸው አካባቢዎች ብቻ ግድያ የተፈጸመባቸው በአጠቃላይ እንግዲህ 2016 ከገባ የመጀመሪያው ሳምንት መጨረሻ ላይ ማለት ነው ከተሞች ወጥተው ና ብዙ አካባቢዎች እንደገና የመንግስት ኃይሎች ተቆጣጥረዋቸው በነበሩ ከተሞች ላይ ነው እንደገና የፋኖ ኃይሎች ገብተው ውጊያ ያለው ለዚህ